ቤስት እንግሊሽ ፕሬስ ነምበር 1 አንደኛ he show us እሱ ያሳየናል። he show us እሱ ያሳየናል። ነምበር 2 ሁለተኛ I bring her አመጣታለሁ። I bring her እሷን አመጣታለሁ። ነምበር 3 ሶስተኛ you respect them አክብራቸው። you respect them አክብሪያቸው። you respect them አክብሯቸው። ነምበር 4 አራተኛ she love me ትወደኛለች። she love me ትወደኛለች። ነምበር 5 አምስተኛ this give her ይህንን ስጣት። this give her ይህንን ስጧት። ነምበር 6 ስድስተኛ I inform them አሳውቃቸዋለሁ። I inform them አሳውቃቸዋለሁ። ነምበር 7 ሰባተኛ you ask me አንቺ ጠይቂኝ። you ask me አንቺ ጠይቂኝ or you ask me አንተ ጠይቀኝ። ነምበር 8 please hang us እባክህ ቅፍ አድርገን። please hang us እባክህ ቀፈን። ነምበር 9 ዘጠነኛ thank you your help ለእርዳታው አመሰግናለሁ። thank you your help ለእርዳታው አመሰግናለሁ። ነምበር 10 አስረኛ please trust him እባካችሁ እመኑት። please trust him እባካችሁ እሱን እመኑት። ነምበር 11 11ኛ you see him ተመልከችው። you see him ተመልከተው ወይም ተመልከቱት። ነምበር 12 12ኛ I understand her እረዳታለሁ። I understand her እሷን እረዳት አለው። ነምበር 13 13ኛ you respect them አክብራቸው። you respect them አክብሪያቸው ወይም አክብሯቸው። ነምበር 14 14ኛ you remember me አንተ አስታውሰኝ። you remember me አንቺ አስታውሲኝ። you remember me አስታውሱኝ።